ሰላም ጤና ይስጥልን ወደ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። አዲሶች እንኳን ደህና መጣችሁ። እንኳንም ለእናታችን ለቅድስት ኪዳነ ምሕረት ክብረ በዓል አደረሳችሁ አደረሰን እላለሁ። በዓሉን ቆንጆ አድርጋችሁ እንዳሳለፋችሁ ተስፋ አደርጋለሁኝ። አሁንም ለዓመቱ ሰው ይበለን። ዛሬ ደግሞ እንዳያችሁት በጣም ቆንጆ ዶሮ አሰራር ከድንች ጋር ከፈለግን በሾርባ መልኩ ከፈለግን ደግሞ በእንጀራ ፈትፈት አድርገን የምንበላው አይነት አሰራር ነው። ትወዱታላችሁ። ሙሉ ስራውን በአክብሮት እንድትከታተሉ ጋበዝኩኝ። መልካም ቆይታ። ሽንኩርቱን በዚህ መልክ በደንብ አድርጌ ጠብሼዋለሁኝ። መጀመሪያ ካለ ዘይት ከዛ ዘይት ጨምሬ ለተወሰነ ደቂቃ ከጠበስኩኝ በኋላ እርድ የምፈልገውን አህል እጨምራለሁ። አንድ ሻይ ማንኪያ ከግማሽ ነው የተጠቀምኩት። የኔ ማንኪያ በጣም ትንሽ ስለሆነ የእናንተ ደግሞ ተለቅ ያለ ከሆነ እያያችሁ በምትፈልጉት ከለር መጨመር ይቻላል። ከዛ ይሄንን እጠብሰዋለሁ። አሁን ይሄ ወደ 2 ደቂቃ የሚሆን ጠብሼዋለሁ። ከዘይት ከእርዱ ጋር የፈላ ውሃ አዘጋጅቻለሁ። እሱን ጨምረና አሁንም ይሄንን ለተወሰነ ደቂቃ አበስለዋለሁ። በዚህ መልኩ ቆንጆ ሆኖ በስሎልኛል። እዚህ ጋር 2 ቲማቲም ፈጭቼ ያዘጋጀሁት አለ። ይሄንን ጨምሬ በደንብ አብስዬው ደግሞ ተመልሰን እንገናኛለን። እንደዚህ ሆኖ ቆንጆ ሆኖ እየበሰለልኝ ነው። በደንብ ነው ያቅላላሁት። ለእናንተ አጠር አድርጌ ነው ያሳየኋችሁ። ዶሮውን በደንብ አጥቤ አዘጋጅቻለሁኝ። እዚህ ካሜራ ላይ አላካተትኩትም። ይኸው እንደዚህ ልክ ዶሮ እንደምንሰራው ተቆራርጦ መውጣት ያለበትን ፓርት ቆራርጬ አውጥቼ በሎሚ በጨው በደንብ አጥቤዋለሁ ደጋግሜ። ከዛ አሁን እየቆረጥኩኝ ዶሮውን እጨምራለሁ። ዶሮውን ከጨመርኩኝ በኋላ በእጄ ክራሽ ያረኩት ነጭ ሽንኩርት አለ። እሱን ጣል አድርጌ ጨምርበታለሁ። ገልብጥ አደርገዋለሁ። በጣም የሚጣፍጥ የዶሮ በድንች አሰራር ነው። እንደ ቅቅልም መጠቀም እንችላለን። እንዲሁም ደግሞ እንጀራ ላይ እንደዚህ አፍስሰን መብላት እንችላለን። በጣም የሚጣፍጥ ነው። ልጆቼ በጣም የሚወዱት ምግብ ነው በነገራችን ላይ። ከዛ ሲኒመን ስቴክ የቀረፋ ዱላውን እንዲሁም ደግሞ ላውሮ ቅጠል ጨምሬያለሁ። በደንብ አድርጌ አብስየዋለሁ። ይሄንን ከ5 እስከ 8 ደቂቃ የሚሆን አብስየዋለሁ። ዝቅተኛ እሳት ላይ አድርጌ ድስቱ እንዳይቃጠልብኝ በመሐከል እየከፈትኩ በዚህ መልኩ እያማሰልኩት ነው። አሁን ከ5 እስከ 8 ደቂቃ የሚሆን በደንብ አድርጌ ነው ያበሰልኩት። ከሱጎ ጋር እዚህ ጋር አፍልቼ ያዘጋጀሁት ውሃ አለ። 6 ኩባያ ውሃ ነው የጨመርኩት። ይሄንን ከርንና አበስለዋለሁ። ተመልካቾቼ ያው እንደዚህ ሆኖ እየበሰለልን ነው። አሁን ቅድም የጨመርነው ላውሮ ቅጠልና ሲኒመን ስቲኩን የምናወጣበት ሰዓት ነው። ከዛ እዚህ ጋር ፈቅፍቄ ያዘጋጀሁት 1 የሾርባ ማንኪያ ነጭ ሽንኩርትና ከ1 የሾርባ ማንኪያ በለጥ የሚል ዝንጅብል እጨምራለሁ።
ዝንጅብሉን ትንሽ በዛ አድርጌዋለሁኝ። ጣዕሙን በጣም ቆንጆ ስለሚያደርገው ነው እንደዛም የተጠቀምኩት። እሳቱን ዝቅ አድርጌ በዝቅተኛ መጠን ላይ አድርጌ እሳቱን አበስለዋለሁ። ዶሮ በጣም ቆንጆ ሆኖ የደረሰልኝ። አሁን 2 ካሮት በዚህ መልኩ ቆርጬ ያዘጋጀሁት አለ። እሱን ጨምርና አበስለዋለሁ። ዶሮውም እንዳያችሁት ይሄው እንደዚህ በስል ብሏል። ቆንጆ ሆኖ ነው የደረሰልን። ካሮቱን በስሏል። ድንች ጨምራለሁ። እንዲሁም ደግሞ ትንሽ ጨው ጨምረና አበስለዋለሁ። ተመልካቾቼ ያው የዶሮ ቅቅሉ ወይም ደግሞ የዶሮ ድንች በጥሩ ሁኔታ ደርሷል። በጣም ሽታውም ልዩ ነው። አሁን እዚህ ጋር ከለርዶን ቃሪያና የሚያቃጥል ቃሪያ ጨምሬያለሁኝ። ይሄንን አብሮ አንድ ላይ ትንሽ ጣዕም እንዲሰጠው ለ1 ደቂቃ የሚሆን አብሬ አበስለዋለሁ። ይሄው እንደዚህ ለ1 ደቂቃ 2 ደቂቃ የሚሆን ከቃሪያው ጋር በስሏል። ቃሪያው ደግሞ በጣም ልዩ የሆነ ጣዕም ነው የሚሰጠው። ውፍረቱም ሁሉም ነገር እንደምፈልገው ነው። አሁን እዚህ ጋር እሳቱን አጠፋዋለሁ። ድንቹም እንዳያችሁት በደንብ ነው የበሰለው። ተመልካቾቼ ያው እንደዚህ ትንሽ ቀዝቀዝ ብሎ ተመልሰን ተገናኝተናል። በጣም ነው የሚጣፍጠው። ልጆችን በጣም ይወዱታል። እናንተም ደግሞ ካልሞከራችሁት በዚህ መልክ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም የሚጣፍጥ የምግብ አሰራር ነው አብረን የሰራ ነው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ጊዜያችሁን ሰጣችሁኝ ስለተከታተላችሁኝ፣ እንዲሁም ሼር ለምታደርጉልኝ ለምታበረታቱኝ እግዚአብሔር ያክብረልኝ። አሁንም ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። ሰላም ሁኑልኝ።